ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ አበሻው ዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? በእያላችሁበት ሁሉ ሰላሙን ያብዛላችሁ። እጅግ በጣም ነው የሚያሳዝነው፣ ይሄንን ቪዲዮ አይቼኔ በጣም ነው የተሰማኝ። እንግዲህ የድረሱልን ጥሪ ከወደ ሶሪያ እስር ቤት ነው። በጣም ነው የሚያሳዝነው። ብዙ እህቶቻችን በተለይ ወደ ቱርኪ ለመግባት ከተለያዩ ሀገራት ከቤሩት፣ ከዱባይ፣ ከተለያዩ ሀገራት እንዲሁም ከኢትዮጵያ በቱርኪ አድርገው ወደ አውሮፓ ለመግባት ብዙ የሚጓዙ ልጆች አሉ። ግን በመንገድ ላይ ምን አይነት ችግር እንዳለ ምንም የሚያውቁት ታሪክ የላቸውም። ምንም የሚሰሙት ነገርም የለም። ዝም ብለው እንደዚህ በደላላዎች ይጓዛሉ። መንገድ ላይ የሚያጋጥማቸው ነገር አያስቡም። ነገር ግን ለሁሉም ሰው የእነዚህ ልጆች መልእክት በቂ ነው። ይህንን ቪዲዮ አይቶ ሁሉም ሰው መማር ይችላል። እስኪ መጀመሪያ ወደ ቪዲዮ እንሄድና ከዛ በኋላ እንመለስበታለን። በእግዚአብሔር ስም የምንለምናችሁ እኛ በሶሪያ እስር ቤት ያለን እስረኞች ነን። እንደምታዩት በጣም በሚያስጠላ ሁኔታ ላይ ነው ያለ ነው። በእግዚአብሔር ስም ነው የምንለምናችሁ። በቃ በእግዚአብሔር እርዱን። ማንም ሰው ሊረዳን አልቻለም። ይኸውላችሁ በጣም በሚያስጠላ ሁኔታ ላይ ነው ያለ ነው። በእግዚአብሔር ስም ነው የምንላችሁ። ምግቡ ሁሉ ነገር ይኸውላችሁ እንደምታዩት ነው። በእግዚአብሔር ስም በቃ በፌስቡክም በምንም ተስፍሽ አስተላልፍልን ይሄንን በጣም የሚያስጠላ ቪዲዮ። በእግዚአብሔር ስም ነው የምንለምናችሁ። በእግዚአብሔር እና ይኸውላችሁ ነው። በጣም ብርድ ነው። ዲፕሎማሲያችን መምጣት አልቻለም ከቤሩት። የቤሩት ኤምባሲ ሊተባበረን ስላልቻለም ፕሊስ ሼር እያደረጋችሁ ይሄንን ተባበሩን። በእግዚአብሔር አራት ወር የቆዩ ልጆች አሉ። አሁን ድጋሚ የተያዙ ልጆች አሉ ወደ ቱርክ እየሄዱ። ስለዚህ በዚህ አጋጣሚ የቱርክ መንገድ ስለተዘጋ ከቤሩት የምትመጡ ልጆች ወደ ቱርክ እንሄዳለን ብላችሁ እንዳትነሱ። የቤሩት መንገድ ተዘጋ። እርዱን። የኢትዮጵያ ሕዝቦች በእግዚአብሔር ስም ነው የምንለምናችሁ። በእግዚአብሔር በጣም የሚያስጠላ ቦታ ነው። በጣም ብርድ ነው። ምግብ የለም ምናምን። ህጻናቶችም ከኛ ጋር አሉ እየተሰቃየ ነው። ወደ ሁለት ወር አራት ወራችን አካባቢ ነው። እኛ የምንፈልገው አሁን ከፍለን እንኳን እንሂድ በምንልበት ሰዓት የኢትዮጵያ ኤምባሲ ሊረዳን አልቻለም። ለትኬት እንኳን ከፍለን እንሂድ በምንለው ሰዓት ሊረዱን አልቻሉም። ፕሊስ በእግዚአብሔር በቃ እኛ የትኬቱን ከፍለን እንውጣን ያለው ከዚህ ሀገር ፕሊስ በቃ ምንም ሊረዱን አልቻሉም። እንደምታዩት በጣም በሚያስጠላ ሁኔታ ላይ ነው ያለው ቤቱ፣ ሽታው፣ ምግቡ ራሱ በጣም በሚያስጠላ ሁኔታ ላይ ነው ያለው። ማንኛውም ሰው ያኔ ፈቃደኛ ሆነን ፊታችን ልናሳይ ያኔ ከብዶናል። ስለዚህ በእግዚአብሔር ኤምባሲ ሊተባበረን አልቻለም። ሩጥ ኤምባሲ ልከናል ቪዲዮ ራሱ። እንግዲህ ይኸው እንደሰማችሁት ነው። እጅግ በጣም ያሳዝናል። ያሉበት ሁኔታ እጅግ በጣም ነው የሚያሳዝነው። ነገር ግን አንዳንድ እህቶቻችን በአንዳንድ ደላላዎች እውነት መስሏችሁ ከቤሩት በአሁኑ ሰዓት ራሱ ከቤሩት ወደ ቱርኪ ለመሄድ የምትነሱ ልጆች ይኖራላችሁ። ተዘግቷል እየተባላችሁ ነው። ይሄ መልእክት ብቻ በቂ ነው ላለው። ስለዚህ የእነዚህ እህቶቻችንም ድምፅ የምናሰማላቸው ሌሎች ሰዎች እንዲያዩት ላይክ ሼር በማድረግ ወደ ተለያዩ ቦታዎችን እናስተላልፍ ማለት ነው። ወደ ፌስቡክም ግሩፖችም ወደ ተለያዩ ቦታ ድምፅ እንሆናቸው። በጣም ነው የሚያሳዝነው። ያሉበት ቦታ እንዳያችሁት በጣም የሚያሳዝን ነገር ነው እና ምግብ እንኳን የሚመገቡበት ምንም አይነት ነገር የለም። ህፃን ልጆች አሉ በዚህ መሀል ላይ። በጣም ነው የሚያሳዝነው። ምንም የማያውቅ ህፃን ልጆች አሉ። ብዙ ችግር አለበት ቦታው እና እንዳያችሁት ከሆነ ማለት ነው። ስለዚህ ይህ እንዳለ ሆኖ አሁን ግን ዋናው ነገር ኢትዮጵያውያን እህቶቻችን ከተለያየ የስደት ዓለም ላይ ከሳውዲ አረቢያም ይሁን ከቤይሩትም ይሁን ከባህሬን፣ ከዱባይ፣ ከኳተር፣ ከኩዌት ከተለያየ ቦታ ላይ ወደ ቱርክ ለመግባት በደላላዎች የምታስቡ ትኖራላችሁ። ስለዚህ እባካችሁ ራሳችሁን መጥፎ ቦታ ላይ እንዳትከቱ። በፍጹም የቱርክ መንገድ ክፍት አይደለም እያሉ ነው ልጆቹ እንደሰማችሁት ቪዲዮ ላይ። በጣም ያሳዝናል። እንግዲህ ሌሎች ሰዎች እንዲያዩት ባካችሁ ላይክ ሼር በማድረግ አስተላልፉ ላለው አመሰግናለሁ። እንግዲህም ለእናንተም ትምህርት እንዲሆን ነው። ይህንን የምትሰሙቶች ካላችሁ ምናልባት ወደዚህ ሀገር ለመጓዝ በዝግጅት ላይ ያላችሁም ካላችሁ ተጠንቀቁ፣ ጥንቃቄ አድርጉ እንዳትሄዱ ለማለት ነው። እህቶቻችን ደግሞ ፈጣሪ ከዚህ ካሉበት ስቃይና መከራ ያውጣቸው። በዛ ላይ የሶሪያ ጦርነት ምናምን ያለበት ሀገር ነው። በጣም ከባድ ነው እና እግዚአብሔር ይድረስላቸው ከዚህ በበለጠ እና ተጠንቀቁ ብላለሁ። አመሰግናለሁ።